ጉዳይ ለመቃወም ገብቷል። እንኳን ደህና መጣችሁ እንላለን። እዚህ በምድር ባቡር አደባባይ ላይ ዛሬ ሶማሌ ብሔራዊ ክልላዊ መንግስት ደርበ ኢስ ላይ የደረሰውን አስከፊና አሳዛኝ ጭፍጨፋውን ለመቃወም ስለሆነ ሁላችሁም ወደዚህ ቦታ ላይ ድምፃችሁን ለማሰማት እንኳን በሰላም መጣችሁ። የህግ በላይነት ይከበር ይላል ይህ ነዋሪ። በአሁኑ ሰዓት የህግ በላይነትን ለማስከበር የሶማሌ ብሔራዊ ክልላዊ መንግስት ልዩ ኃይል በጀነራል ማህሙድ የሚመራው ልዩ ኃይል ሮስጣሪ ለመቃወም እዚህ ቦታ ላይ የከተሙት እናመሰግናለን። ጥቂት ደቂቃዎች በኋላ የክብር እንግዶቹ ስገቡ መልእክቶች የሚተላለፉ ይሆናሉ። አጥፊዎች ለፍርድ ይቅርቡ። ፍቱ ለደርበ ኢስ ነዋሪዎች ፍቱ ያስፈልጋቸዋል። ፍቱ ያስፈልጋቸዋል። ወይህል ወይህል ሚራም ከአከባ ይራ ሚራ ሚራም በሱ ይሳ ሀዳ በመካከላችሁ ይህን የእናንተን ድምፅ ለመስማትና ይህን ጉዳይ ይህን ጭፍጨፋ ለመቃወም በአሁን ሰዓት የድሬዳዋ አስተዳደር ከንቲባ ክቡር አህመድ መሐመድ ቡ፣ የድሬዳዋ አስተዳደር ምክትል ከንቲባ ክቡር ተድር ጀዋር፣ እንደዚሁም ሌሎች የክብር እንግዶች በዚህ በእናንተ መሃል ተገኝቷል። እንኳን ደህና መጣችሁ እንላቸዋለን። አንድ ጊዜ ብኖራል ከማለቴ واغفر لنا ولهم اللهم اغفر لحينا وميتنا وشاهدنا وغائبنا وذكرنا وانسانا اللهم من احييته منا فهي على الاسلام ومن توفيته فتوفاه على الايمان وصلى الله على سيدنا محمد وعلى اله وصحبه وسلم الفاتح baan uga xumaanay nimankaas mujrimiinta ee uu kuma leeyahay canfarta ayda wayaaneega u shaqayso casuuqa ay dadka garbaciisa u geysteen
أنا وكهال لي مجا عمام وانتقدر ده هاي أبدان قصو هور كينا ما كان دنبيني ياش أنا شرعي قال لسوتها قال لينا